ሰላም እናችሁ። በዛሬው ቪዲዮአችን እንዴት ረጅም የሆነ ቪዲዮ ፋይል ሳይዝ ኳሊቲያቸው ሳይቀንስ ሳይዙን መቀነስ የምንችል የሚለውን እና ያለ ማለት ነው። ይሄንን ለማድረግ VLC player VLC media player እንጠቀማለን። VLC እንግዲህ ከዚህ ቪዲዮ ዲስክሪፕሽን ሊንክ አለላችሁ፣ እዛ ጋር ሄዳችሁ ማውረድ ትችላላችሁ ማለት ነው። በተለይ ዩቲዩብ ለምትሰሩ ኤዲት ካደረጋችሁት በኋላ በጣም ትልቅ ሳይዝ ከሆነ አፕሎድ ለማድረግ ስለማይመች፣ ነገር ግን የቪዲዮ ኳሊቲ ሳይቀንስ ባለው ኳሊቲ ሳይዙን ብቻ እንዴት መቀነስ እንችላለን የሚለውን እና ያለን ማለት ነው። እስከ ፕሮግራማችን ፍጻሜ አብራችሁ ሁኑ። ለቻናላችን አዲስ የሆናችሁ ሰብስክራይብ ያደርጋችሁ፣ እንዲሁም ደግሞ ጥያቄ አስተያየቶች ካሏችሁ በኮሜንት ቦክስ አስቀምጡልኝ። ስለዚህ እንዴት ነው ሳይዙን የቪዲዮ ሳይዝ እንዴት እንቀንሳለን? VLC ፕሌየርን ከፍቼዋለሁኝ። ስለዚህ ከላይ ሚዲያ ሚልጋ ሚዲያ ሚላለ እዚህ ጋር ማለት ነው ክሊክ እናደርጋለን። ከዛ ወደታችን ኖርድና ኮንቨርት ኤንድ ሴቭ እንለዋለን። ከዛ ልክ እንደዚህ ሲመጣልን እዚህ ጋር አድ የምትለዋን ክሊክ እናደርጋለን። ከዛ የሰራችሁት ቪዲዮ ለምሳሌ ይህ ወደ 0.98 ጂቢ ነው። ቪዲዮ ግን የ23 ደቂቃ ቪዲዮ ነው። ኦልሞስት ወደ 800-900 ሜጋባይት አካባቢ ማለት ነው፣ ግን 23 ደቂቃ ቪዲዮ ነው። ይህንን አሁን ጥራቱ ሳይቀንስ እንዴት መቀነስ እንችላለን? ኦኬ ልበለው። ከዚህ በፊት ግን ለምሳሌ ቪዲዮውን ሳይዝ እንየው። እዚህ ጋር እንደምታዩት እንግዲህ ይህንን ፓርት 7 የሚል ቪዲዮ ከዚህ በፊት የሰራሁት ቪዲዮ ነው። ስናይ የ23 ደቂቃ ቪዲዮ ነው። 0.98 ጂቢ ሳይዝ አለው። ፍሬም ዊድዙ 1920 በፍሬም ሀይት ደግሞ 1080 ነው። ኳሊቲው እንግዲህ ያው እንደምታዩት እዚህ ጋር ይህ እንዳለ ነው። መጠኑ ግን ትልቅ ነው። በጣም 800-900 ሜጋባይት አካባቢ ነው። ስለዚህ ይህንን እንዴት ነው የምንቀንሰው? ቪኤልሲ ነው እንከፍታለን። ከዛ እዚች ጋር ሜዲያ የምትላለች ሜዲያን ክሊክ እናደርግና ከዛ ኮንቨርት ኤንድ ሴቭ የምትለዋን እዚች ጋለች ክሊክ እናደርጋለን። ከዛ እዚች ጋር አድ የሚለዋን የመደመር ምልክት ክሊክ እናደርጋለን። ከዛ ፓርት ሰቨን እዚህ ጋር መርጠዋለሁኝ። ከዛ ኦፕን እለዋለሁ። ከዛ ከታች ኮንቨርት ኤንድ ሴቭ እንለዋለን። ከዛ እዚች ጋር በምን ኮምፕረስ እንደምናደርገው እንመርጥለታለን። ሞር እኔ ብዙ ጊዜ የምጠቀምበት በጣም አሪፍ ብዬ ያስኩት ይሄ ቪዲዮ H264 ፕላስ MP3 MP4 የሚለው በጣም አሪፍ ነው። ኳሊቲው አይቀንስብንም፣ ሳይዙንም በጣም በትልቁ ይቀንስልናል ማለት ነው። ስለዚህ ይህን ካደረግን በኋላ ከመረጥን በኋላ በእርግጥ ሌላ መምረጥ ትችላላችሁ። ወደ ታች ስትወርዱ ዩቲዩብ ኤችዲ፣ ዩቲዩብ ኤስዲ፣ አንድሮይድ ኤስዲ ምናምን በጣም ብዙ አሉ። ነገር ግን ይሄኛው በጣም አሪፍ ነው፣ እኔም ብዙ ጊዜ የምጠቀምበት ነው። ይሄን እንመርጣለን። ከዛ ዴስቲኔሽን ፋይል የሚለውን እዚች ጋር ብሮዝ እንልና የምናስቀምጥበትን ቦታ እንመርጣለን። ለምሳሌ እኔ እዛው ላይ ማድረግ እችላለሁ፣ ነገር ግን ዴስክቶፕ ላይ ላድርገው። ዴስክቶፕን ከመረጥኩ በኋላ እዚሁ ዴስክቶፕ እንዲሆንልኝ ስለፈለግኩ ሴቭ እለዋለሁ። ከዛ ልክ እንደዚህ ካደረግን በኋላ መጨረሻ ላይ ስታርት እንለዋለን። ስታርት ስንለው እንግዲህ ኮንቨርት እያደረገ ነው ማለት ነው። እዚህ ጋር እንደምታዩት እየቆጠረ ነው። ስለዚህ የተወሰነ ደቂቃ እንጠብቀውና በድጋሚ ተመልሰን እንገናኛለን ማለት ነው። እኔ ቪዲዮውን ፓውዝ አድርገዋለሁ። ሰብስክራይብ እያደረጋችሁ አዳዲስ ሜምበሮች እንዲሁም ደግሞ ጥያቄ አስተያየት እንዲሰራላችሁ የምትፈልጉት ቪዲዮ ካለ ኮሜንት ላይ አስቀምጡልኝ። ከቪዲዮን ፓውዝ አድርገውና ተመልሼ እመጣለሁኝ። እዚህ ጋር እንደምታዩት እንግዲህ ኮንቨርት አድርጎ ጨርሶልኛል። አሁን
ኮንቨርት የሆነውን ፋይል እናየዋለን። ዴስክቶፕ ላይ ነበር ያደረግኩት። ስለዚህ እዚህ ጋር እንደምታዩት ፓርት 7 የሚለው ይሆንና እስቲ ያው እንደምታዩት 108 ሜጋባይት ሆኗል ማለት ነው። ወደ 800 900 ሜጋባይት አካባቢ ነበረው፣ 108 ደርሷል። አሁን ጥራቱን በምናይበት ጊዜ ፕሮፐርቲስ እንበለውና ዲቴይል እንበለው እዚህ ጋር እንደምታዩት እንግዲህ ፍሬም ዊድዝ 1920 በፍሬም ሀይት 1080 ይሄ ማለት በፊት መጀመሪያ እንዳየ ነው ምንም አይነት ጥራቱ አልቀነሰም ማለት ነው። ብንከፍተው አሁን ጥርት ያለ ነው የሚሆነው ማለት ነው። ስለዚህ ይህንን ሶፍትዌር በመጠቀም እንደዚህ አድርገን ሳይዙን መቀነስ እንችላለን ማለት ነው። በተለይም ዩቲዩብ ለምትሰሩ እንዲሁም ደግሞ የቦታ ችግር በጣም ብዙ ስቶሬጅ የሚያጨናንቃችሁ ከሆነ ቪዲዮዎች እንደዚህ እያደረጋችሁ ጥራታቸውን እየቀነሳችሁ ስቶሬጅ ሴቭ ማድረግ ትችላላችሁ ማለት ነው። ስለተከታተላችሁኝ ከልብ ነው ማመሰግነው። እንግዲህ በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።